በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አመስራ ወሰኑዩ ለጥር በዛቴ እለት አይረፈ አብይ ወክቡር አብ ኮከበ ገዳም እንጦኒዮ ሳብሆሙ ለኩሎም መነኮሳት ማገር አቅማን ብሄረ ግብፅ አንድ አምላክ በሆነ በወልድ በመንፈስ ቅዱስ ስም ጥር 22 በዝች ቀን በግብፅ አገር ከአቅማን ከተማ ና የገነነ የመነኮሳት ሁሉ አባት በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት እንጦኒዎስ አረፈ የዚህም ቅዱስ ወላጆቹ ንጹሐን ክርስቲያን ናቸው እርሱም ከታናሽነቱ ጀምሮ ተንኮል ሽንገላ በልብ ውስጥ የለውም ከወላጆቹም ጋር ወደ ቤተ ክርስቲያን ሂዶ በቆረበ ጊዜ ከህፃናት ጋር በመጫወት ከቶ አይሳሳቅም ነበር ጥቂት ባደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር ሰባት ዓመትም በሆነው ጊዜ የቤተ ክርስቲያን መጻሕፍትን ተማረ ያን ጊዜም የእስክንድሪ አገር ሊቀጳጳሳት አባት የዮናስ የተሾመበት ዘመን ነበር የንጦኒዎስንም ወሬውን ሰምቶ መልእክተኞችን ልኮ ወደ እርሷ መጣው። ባረከውና ስለ እርሱ እንዲ ብሎ ትንቢት ተናገረ ይህ ህፃን በእግዚአብሔር ፊት ታላቅ ይሆናል ዜናውን በአለሙ ሁሉ ይወጣል እጁንም በላዩ ጭኖ ዲቁና ሾመው ከዚህም በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህትተውለት ነበር ከሰባት ወርም በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሀሳቡ በዓለም የሚሰራውን ሁሉ አባቶቻችን ሐዋርያት ሁሉን የዓለምን ስራ ትተው ጌታችንን ኢየሱስ ክርስቶስን እንዴት እንዴት ተከተሉት ባሪያት ስራ መጻፍም እንደ ተጻፈ ጥሪታቸው እየሸጡ የሽያጭውን ዋጋ በሐዋርያት እግር ስር ያኖሩትን አሰበ እግዚአብሔር በሰማያት ያዘጋጀላቸው ዋጋቸው ምን ያህል ይሆን አለ ይህም ሀሳብ በልቡ ውስጥ የሚወጣ የሚወርድ ሆነ ከዚህም በኋላ ወደ ቤተ ክርስቲያን ሄደ የክብር ባለቤት ጌታችን በከበረ ወንጌል ለባለጸጋው የተናገረውን ሰማ እንዲህ ሲል ፍጹም ተሆን ዘንድ ከወደድ ክሂድ ጥሪትን ሁሉ ሸጠህ ለዶች ስት በሰማይም ላንተ ደልብ አድርገው መጥተህም ተከተለኝ ከእግዚአብሔርም ዘንድ ልዩ ሀሳብ አገኝቶ ይህ ቃል ስለ እርሱ እንደተነገረ አሰበ በዚያንም ጊዜ ከቤተ ክርስቲያን ወጣ ለአባቱም የሚያማረ ሰፊ ምድር ነበረው ለአገሩም ሰዎች ሰጣቸው ለእርሱ የተውለትንም ጥሪታቸውን ሁሉ ሽጦ ለደዎችና ለችግረኞች ሰጣቸው እህቱንም ወስዶ ከደናግል ገዳ ማስገባት በዚያንም ወራት የምንኩስና ስርዓት አልተገለጸም ነበር እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል የከበረ አንጦኒዮስም እንዲሁ አደረገ ሰይጣናትን በስንፍናና በዝሙት ጦር የሚዋጉት ሆኑ በልሙም የሴት ገጽ በማሳየት አብራውም እንደምትተኛ ያደርጓታል ከዚህም በኋላ በባይር ዳርቻ ወዳለች የመቃብር ቤት ሂዶ በዚያ የሚኖር ሆነ በላዩ ባደረ በእግዚአብሔርም ረዴት በተጋድሎ በረታ ምግቡንም ከዘመዶቹ ወገን ያመጡለት ነበር ሰይጣናትም ሲጋደል አይተው ቀኑበት ታላቅ ድብደባንም ደብድበው ጥለውት ሄዱ ዘመዶቹም ሲመጡ እንደሞተ ሁኖ ወድቆ አገኙ ተሸክመውም ወደ ቤተ ክርስቲያን ወሰዱት ጌታችንም አዳ ነው በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎውን ጀመረ በዚያንም ጊዜ ሰይጣናት ወደ እርሱ ሲመጡ አያቸው በአራዊት አምሳ በተኩላዎች የተመሰሉ አሉ በእባቦችና በጊንጦችም የተመሰሉ አሉ ያስፈሩትም ዘንድ አንዱም አንዱ በላዩ ተነሳሱ እንጦኒዮስን በእኔ ላይ እናንተ ስልጣን ካላችሁ ከእናንተ አንዱን ያሸንፍ አንዱ ያሸንፈኝ ብሎ ዘበተባቸው ወዲያውኑ እንደ ጢስ ተፈተኑ በሰይጣናትም ላይ ድልን እግዚአብሔር ሰጥቶታልና ሰይጣናትም ከሚያመጡበት መከራና ስቃይ አረፈ ምግቡንም በየአመቱ ሁለት ጊዜ ያበስላል በፀሐይም ያደርቀዋል ወደ ባቱም ማንም እንዲገባ አሰናብትም የሚሻውም ሁሉ በውጭም ይቆምና ድምፁን ይሰማል እንጂ ሀያ አመትም እንዲት ታላቅ ተጋድሎን እየተጋደለ በገል ተጠምዶ ኖረ ከዚህም በኋላ ፍጹም የሆነ እግዚአብሔርን እና አምልኮቱን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው ስለዚህም ወደ ማገር ወጥቶ ብዙዎች ደቀ መዛሙርትን ሰብስቦ አስተማራቸው በእግዚአብሔርም ህግ አጸናቸው። ደቀ መዛሙርቱ በውስጣቸው የሚኖሩባቸው ብዙዎች ገዳማት ተሰሩለት ስለ ሃይማኖትም ስደት በሆነበት ወራት በሰማይትነት መሞትን ወዶ ወደ እስክንድርያ ሀገር ሄዶ በክብር ባለቤት በጌታችን ኢየሱስ ስም ታመነ ከቶ አልያዙትም በክርስቶስም ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውና ቢያጽናናቸውም አልያዙትም መኮንኑም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ ያዘዘው እርሱ ግን ሁልጊዜ መታየቱን አልተውም እንዲያሰቃየውና በሰማይትነትም እንዲሞት የሚያስቆጣውን ነገር ይናገረው ነበር መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም አምላካዊ ኃይል ከልክለዋለችና ሊቀ ጳጳሳት ጴጥሮስ ለሰማይታት ፍጻሜ ሆኖ የመከራ ወራት ካለፈ በኋላ አንጦኒ ወደ ገዳሙ ተመለሰ ይህም በአምላክ ፈቃድ ሆነ የሚለብሰው ማቅ ነበር በዘመኑ ሁሉ ገላውን በውሃ ታጠበም ብዙዎች በሽተኞችም ወደ እርሱ ይመጣሉ በላያቸውም ሲጸልይ ይድናሉ ብዙዎች ህዝቦችም ትምህርቱ ሊሰሙ ወደ እርሱ ሲመጡ ባያቸው ጊዜ ብቻውንም ይኖር ዘንድ እንዳልተው አይቶ ከእርሱ ስለሚደረገው ነገር ልቡ እንዳይታበይ ፈራ እነርሱ ወደማያውቁት ቦታ ወደ ላይኛው ግብጽ ይሄድ ዘንድ ወዶ ወደ ባይሩም ወደብ ደርሶ መርከብ እየጠበቀ ተቀመጠ ከሰማይም ወደ እርሱ ቃል መጣ እንዲህም አለው ኢንጦንዎስ ሆይ ወደ ትሄዳለህ ከዚህ ስምንትሻለህ አለው እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም ስለዚህም ወደ ላይ ኛው ግብፅ ይሄድ ዘንድ ወደድኩ አለ ያም ቃል መልሶ እንዲህ አለው ወደ ላይ ኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል ብቻህን መኖር ከወደድክ ግን የሶስት ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ በዚያን ጊዜ በዚያች ጎዳና ሊጓዙ የሚሹ የአረብ ሰው ሰዎችን አያቸው እርሳቸውም ሂዶ አብራቸው ይሄድ ዘንድ ለመናቸው እነርሱም በደስታ ተቀበሉት ወደ አንድ እጅግ ረጅም ወደ ሆነ ተራራ እስከሚደርስ የሶስት ቀን ጎዳና ተጓዘ በዚያም የጠራና የቀዘቀዘ ውሃ አለ ደግሞም የሰሌን የተምር እንጨቶች መቃዎችን በብዛት አሉበት አንጦኒዎስም ያንን ቦታ ወደደው አረቦችም ምግቡን የሚያመጡለት ሆኑ ብዙዎችም የከፉ አራዊትም ነበሩ በጸሎቱም እግዚአብሔር አስወገዳቸው ወደዚያም ቦታ ከቶ አልተመለሱም አንዳንድ ጊዜም ወደ ቫይሩ ዳርቻ በመውጣት ደቀ መዛሙርቶቹን ጎብኝቶና አረጋግቶ በበራ ውስጥ ወዳለው ቦታው ይመለሳል ከዚህም በኋላ በጻድቁ ንጉሥ ቆስጠጢኖስ ዘንድ ከዚህም በኋላ በጻድቁ ንጉስ ቆስጠንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሱ እየለመነው ደብዳቤ ጻፈለት የከበረ ንጦኔዎስ ግን ወደ ንጉስ ደብዳቤ ዘወር አላለም ለወገኖቹ እንዲህ አላቸው እንጂ የንጉሰ ነገስት ደብዳቤ እነሆ በላያችን ይነበባል ወንድሞችም እንዲህ ብለው ለመኑት ይህ ንጉስ የክርስቲያን ወገኖች የሚወድ ጻድቅ ሰው ነው በደብዳቤ ጽፈ ልታጽናናው ይገባል ከዚህም በኋላ እያጽናናውና እየባረከው ቤተ መንግስቱንና ሰራዊቱንም እየባረከ ጻፈለት ዳግመኛም በአፍርንጊያ ንጉስ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦኒዎስ እንዲህ ብሎ ጻፈ ወደ እኛ መጥተ በእኛ ላይ በአገራችንና በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ክርስቶስ መከራዎች እኔ ወዳን አንተ ማልዳለሁ የከበረ እንጦኒዎስም ይህን በሰማ ጊዜ እጅግ አዘነ ቁሞም እንዲህ ብሎ ጸለየ ጌታ ኢየሱስ ክርስቶስ ሆይ እለምንሃለሁ በአፍርንጃ ውስጥ ወዳለ ወደ በርኪኖን አገር እንድሄድ ፈቃድ ከሆነ ምልክትን ግለጥልኝ ነገር ግን ያንተ ፈቃድ ይሁን ይህንንም ባለ ጊዜ ብሬት ደመና መጣች ብዚያችም ሰዓት ተሸክማ ወደ አፍርንጃ አገር አደረሰችው ንጉሱም ደስ አለው ህዝቡና ሰራዊቱም ሁሉ በሽተኞችንም አቀረቡለትና ሁሉንም ፈወሳቸው የጽድቅና የህይወትንም መንገድ እያስተማራቸው ከእነርሳቸው ዘንድ ስድስት ወር ኖረ በእሁድም እለት ያች ብሬት ደመና ተሸክመ ወደ ገዳሙ ታደርሰውና ና ከልጆቹ ጋር ቶ ያረጋጋቸዋል በማግስቱም ዳግመኛ ተሸክመ ወደ አፍርንጃ አገር ተመልሰዋለች ከዚህም በኋላ በእግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ በአንዲት ዕለትም ስንፍና መጣበት እንዲህ የሚለውም ቃል መጣ ታይ ዘንድ ወደ ውጭ ውጣ በወጣ ጊዜም መልአኩን አየው በላዩም የምንኩስና ልብስ አለ መታጠቂያ ቀናት የመስቀል ምልክት ያለው ቀሚስ በወገቡም አስኬማ በራስ ቁር አምሳልም በራሱ ላይ ቆብ አለ እርሱም ተቀምጦ ሰሌን ይታታል ከዚያም ተነስቶ ይጸልያል ዳግመኛም ተቀምጦ ሰሌኑን ይታታል በየሰዓቱም እንዲህ በማድረግ ይጸልያል ሁለተኛም የሚል ቃል ወደ እርሱ መጣ እንጦኔዎስ ሆይ እንደዚህ ስራ አንተም ከስንፍና ከሰይጣናት ጦንነት ታርፋለህ ያንን ያየውንም ተቀብሎ እንዲህ መስሎ የሚሰራ ሆነ ከዚያች ምለት ወዲ ስንፍናና የሰይጣናት ጊያል መጣበትም የክብር ባለቤት ጌታችን ኢየሱስ ክርስቶስን ብዙ ጊዜ ተገልጾ አረጋግቶታል አጽናን ቶታ አሁንም እንዲህ አለው የመረጡህ እንጦኒዎስ ሆይ በእውነት ነግራለሁ እኔን ስለ መውደድህ በዚች በረሃ ውስጥ ብቻን በመጋደልህና በማገልገልህ ስለ ድካምህ ስምህን ከፍ ከፍ አደርጋለሁ ስልጣንህንም በዓለም ዳርቻ ሁሉ ከፍ አደርገዋለሁ ገዳማትንና ድባራትንም መነኮሳትን የተመሉ ነው ቅኖች የዋን ጻድቃን እንደሚኖሩባቸው አደርጋቸዋለሁ ይልቁንም ያንተ ገዳማት እነርሱ እስከ ፍጻሜ ይኖራሉ መታሰቢያንም የሚያደርገውን ሁሉ ለድዎች ምጽዋትን ለቤተክርስቲያን ክርስቲያን መባ በስም የሚሰጠውን ሁሉ ኒያጢያቱን ሁሉ ደመስሳለሁ ከቶ ስቃይን አያያትም በውስጡ ስጋ የሚቀበልበትንም ገዳም እጅግ ከፍ ከፍ አደርጋለሁ አደርገዋለሁ በውስጡም እንደ የሆኑ ደጋጎች መነኮሳት እንደሚኖሩበት የሆኑ ደጋጎች አደርጋለሁ ከርሳቸውም እስከ አለም ፍጻሚ አለቃ የሚሆን አይታጣም የምድር ነገስታት መሳፍንትና ሹማምንት ለገዳ ምህና ፍለጋ ለሚከተሉ ልጆችህም እጅ መንሻ ተሸክመው እንዲመጡ አደርጋለሁ ጌታችንም ይህን ከተናገረው በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አድረገ አባ አንጦኒም ፈጽሞ ደስ አለው ከዚህም በኋላ ስለ ቤተ ክርስቲያን መፍረስ እንዲ ብሎ ተናገረ መናፍቃን በላይዋ ይሰለጥናሉ ከዚህም በኋላ ወደ ቀድሞ ስርዓቷ ትመለሳለች ዳግመኛም ስለ መነኮሳት እነርሱ እጅግ እንደሚበዙ ገዳሞቻቸውንና አድባራቶችን በመተው ወርደው ከዓለማውያን መካከል በከተማዎችና በቦታዎች ውስጥ እንደሚኖሩ ስለ አለም ፍጻሜም ትንቢት ተናገረ ይህም አባ አንጦኒዎስ አባ መቃርስን አስኬማንና የመንኮስና ልብስን ያለበሰው ያረጋጋውና ያጽናናው ከእርሱ የሚሆነውንም ያስረዳው ነው ከእርሱ የሚሆነውንም ያስረዳው ነው ደቀ መዝሙሩና ልጁ ስለሆነ ከዚህም በኋላ የገዳማውያን አለቃ ወደሆነ ሆነ ወደ አባ ቡላ ሄደ እርሱም ለስጋው ያሰበና በሐዋርያዊ አትናቴዎስ ልብስ የገነዘው ነው ረፍቱም እንደቀረበ ባወቀ ጊዜ በትሩን ለልጁ ለአባ መቃርስ ምንጣፉን ለአባ ትናቴዎስ የፍየል ሌጦ አጽፉን ለልጁ ለኤጲስቆጶሱ ለአባ ሰራቢዮን እንዲሰጡ ልጆቹን አዘዛቸው ከዚህም በኋላ ከምድር ላይ ጋደም አለ ነፍሱን በእግዚአብሔር እጅ ሰጠ ወደ እርሱም ሁሉም የመላይክት ማይበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ዘላለማዊ ረፍት ተቀብለው አሳረጉት ስጋውን ግልጆቹ እንዳዘዛቸው ሰወሩት እርሱ የቅዱሳን የሰማይታትን ስጋቸውን የሚገልጡትን ይገስጻቸው ነበርና ስለ እነርሱ ስጋ ብዙ ገንዘብ እስከ መቀበል ደርሰው ዓለማዊ ጥሪት ያደርጉታልና ይህም የከበረና የተመሰገነ አባት አንጦኒዎስ እስከ መልካም ሽምግልና ደረሰ እጅግም አረጀ ግን ወደ ወደደው ክርስቶስ እስከ ሄደ ድረስ መልኩ አልተለወጠ ብርታቱ ጽናቱም መላ ዕድሜውም መቶ 20 ዓመት ነው ለእግዚአብሔርም ምስጋና ይሁን እኛንም በዚህ በከበረ አባት ጸሎት ይማረን በረከቱም ከኛ ጋር ትኑር ለዘላለሙ አሜን ሰላም ለብህታ ወየሁ እንበለ ህፀ ጾነት ጋ ውስተ ናይፍስ ከመኦፍ ወበቤት አምሳለ ጉጋ ብስ የሰማይ እንጦኒ ወመላከ ምንድር በጸጋ ለቤተ ብለኒ እንዘይምየንን ህጋ መዋእለ ህይወቱ ይተሓጽበ ስጋ በዝችም እለት የማፍን የጲስቆጶስ ሚናስ መታሰቢያው ነው በረከቱም ከእኛ ጋር ትኑር ለዘላለሙ አሜን በስማው ወል ወመንፈስ ቅዱስ አዱ አምላክ አመስራ ወሰሉሱ ለጥር በዛቲ እለት ሰማይ ተኮነ ቅዱስ ጢሞቴዎስ አዋሪያ ረዱ ለቅዱስ ጳውሎስ መምህራ ህዛብ ዛቅረብኩ ማህሌት አዘክሪ አላፈ ምለተ ከዘልፈ ለላ አነብ ተወከፍ ዘንዴቴ መጻፈ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ ቦላን ዘተርፈ ነቢያት ቅዱሳን ወሃዋርያት ሰባከያን ሰማየት ወጻድቃን ወመላየት ትጓን ጠናግል አዲ ወመነኮሳት ሄራን ባረኩ ባሮኮ ጉባኤ ዛቲ መካን እስከአረጋዊ ልቅ ምንኡስ እጻ ለዘጻፎ በክርስታስ ለዘ ጻፎ በክርስታስ ወለዛ ጻፎ ዘይደርስ ለዛአንቨቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነመንፈስ በጸሎተሙ ማርያም አራቂተኩሉም ባይስ

ዛቲ መጻፈ ስንከሳር ዜና ግዘተነ ማርያም መብራሃን ወዜና መላይት ትጓሃን ወዝክረ ነቢያት ቅዱሳን ወስከታ ዋሪያት ፍንዋን ወገለ ሰማእታት መዋእያን ወዝክረ ኩሎም ጻድቃን ለኤል ወአዳማ ተስቃይ ወተጋደሎ ከመያብዙሁ መክሊታ ምግባራት ፉድፉድ ከየለረዲ አቶም ይቀበነ ለኩልና ውሉደ ጥምቀት ወይቀባ ለሀገሪትና ኢትዮጵያ ለዓለም ዓለም አሜን